በአቦልድ መንፈስ ቅዱስ ስም አንድ አምላክ አሜን። እጅግ የተወደዳችሁ የተባረካችሁ ጸጋው ምህረቱ ቸርነቱ ያገዛችሁ ከክፉ ሁሉ እየጠበቀ በደሙ የከለለ የጋረደ ከመታዩት ከሚወረወር ከሚሰነዘር የጠበቃችሁ የሚጠብቃችሁ የሚያግዳችሁ ረኛ ያላችሁላችሁ በዓለም ዙሪያ ያላችሁ በአገሬም ያላችሁላችሁ ሰላም ለእናንተ ይሁን። እግዚአብሔር ሰላም ከኑሯችሁ ከቤታችሁ ጋር ይሁን። ቤተሰቦቼ እንግዲህ የዚህ ትምህርት ቤተሰብ መሆን መተወዱ ቅርብ ወታ ትምህርቱን እንዲቀመጥላችሁ ከፈልጋችሁ ወይም ጎደዳችሁ ሰብስክራይብ ቢለውንና የደውል ምልክቱን በመጫን ቀረብ ያለ እንዲሆን ዩቲዩብ ያስቀምጥላችኋል። ያላችሁን ሐሳብ አስተያየት ማካፈል እነዚህን የቀናውን ነገር በማድረግ ደግሞ አገልግሎታችንን እኔንና ሌሎችንም የሚያገለግሉ የወንድሞቻችንን የእህቶቻችንን አገልግሎት መደገፍ ይገባል። ዛሬ የወንድሜ የዘማሪ ታዲዮስ ግርማ አሜሪካን ሀገር ነው የሚኖረው። አዲስ የዩቲዩብ ቻናል ከፍቶ ሲሰራ ሲያገለግል አይዋለው። በርግጥ እሱ እንኳን ምንም አላለኝም፣ ግን እንደው ወንድሜ ነው አግለታ አከግሉት ማደግ ስላለበት ሰብስክራይብ እንድታደርጉና ቤተሰብ እንድትሆኑ ከታች ሊንኩን አስቀምጨላችኋለሁ። እግዚአብሔር ይባርካችሁ፣ ኑሯችሁን ይባርክ። እንግዲህ ቤተሰቦቼ ዛሬ የምንካፈለው የምንማረው ትምህርት እግዚአብሔርን ተስፋ የምናደርገው እስከ ምን ድረስ ነው የሚለውን ሐሳብ ነው። እንግዲህ በአንድ ክርስቲያን ሕይወት ውስጥ በአንደኛ ቆሮንቶስ 13:13 ላይ እንደተጻፈ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። በአንድ ክርስቲያን ሕይወት ውስጥ እንግዲህ ሶስቱ ጉልቻዎች ሰውየውን ደግፈው የሚያቆሙ ናቸው፣ እምነት፣ ተስፋና ፍቅር። ያው ሰው ህይወት የተዛባብኝ፣ ኑሮ የተቃወሰብኝ፣ መንገድ ጠፋብኝ የሚለው አንዱ ጉልቻ ወይ ሁለቱ ጉልቻ ሲሰበር ነው። ወይ ተስፋ የሌለው ሲሆን እምነት ብቻውን፣ ፍቅርም እንዲሁ ብቻውን ያለ ተስፋ ባዶ ነው። ተስፋ ኖሮት እምነት ኖሮት ያለ ፍቅር ደግሞ እየተጣላ እና እየተጠላ ቢኖር ተስፋው እምነቱ ባዶ ነው። ተስፋን ፍቅርም ደግሞ ያለ እምነት ከእግዚአብሔር እርዳታ ከላይ ከሰማይ የሆነ ረድኤት ስለማይኖረው ባዶ ነው። ስለዚህ ሶስቱ ነገሮች በሰውነታችን ውስጥ እርስ በርሳቸው ተሰናስለው የሚቆሙ መጠበቅ እኛን የሚጠብቁ መንፈሳዊ ጸጋዎች ናቸው። እንግዲህ ዛሬ ከሶስቱ አንደኛው ላይ አተኩረን ነው የምንነጋገረው። እንግዲህ ተስፋ እናደርጋለን። በተለይ እኛ በምድር ስርዓት ተስፋ የምናደርገው ነገር ብዙ አለ። ወደፊት ይሆናል ብለን የምናስበው ግብ አለ። አንዳንዴ ከሰዎች የምንጠብቀው ነገር አለ። ብቻ ተስፋ አድርገን የምንጠብቀው ነገር አለ። ግን የበለጠ ትልቁና የተስፋዎች ሁሉ ምሰሶ እግዚአብሔር ላይ ተስፋ ማድረግ ነው። እግዚአብሔር ላይ ተስፋ ማድረግ እስከምን ድረስ ነው የሚሄደው የሚዘልቀው የሚለውን ሀሳብ ነው እንግዲህ ዛሬ እንድናስብ እንድንረዳ የሚያስፈልገው። እግዚአብሔር ላይ አጭር የሆነ ተስፋ አለ። ጥግና በጣም ሩቅ የሆነ ተስፋ የሚያደርጉ ደግሞ ክርስቲያኖች አሉ። አጭር ተስፋ ማለት ለምሳሌ ቤተክርስቲያን ሄደው ስለት ይሳላሉ። ከኢትዮጵያ ወደ ውጭ መውጣት ከፈለጉ የሚሄዱበትን አገር ቪዛ የመቀበል ተስፋ እሱ ያረጋ እሱን ተስፋ አድርገው የሚኖሩ አሉ። ወይም ላጤነት የሰለቻቸው ከሆነ ማግባትን ተስፋ ያደርጋሉ። አግብተው ደግሞ ልጅን ተስፋ ያደርጋሉ። ሰዎች ከእግዚአብሔር አጭር አጭር ተስፋዎችን የሚጠብቁ አሉ። ግን አሻግረው በርቀት ደግሞ ተስፋ የሚያደርጉ አሉ። ከነዚህ ሰዎች ምሳሌ ከምናደርጋቸው የተባረኩ ብሩካን ሰዎች ውስጥ አንዱ ቅዱስ ዳዊት ነው። በመዝሙሩ ዳዊት የዳዊት ቅኔ በሚባለው መዝሙር 16 ላይ ባለው መዝሙር ምንድን ነው የሚለው ቅዱስ ዳዊት ቁጥር 8 ላይ ሁልጊዜ እግዚአብሔርን በፊቴ አየዋለሁ በቀኝም ነውና አልታወክም። የሚጀምረው ከዚህ ነው። እግዚአብሔርን በፊት አየዋለሁ። ያ ማለት እግዚአብሔርን ስዕል እግዚአብሔርን አካል እያየሁት ነው ማለቱ አይደለም። እምነቱን ነው የሚያሳየው። እግዚአብሔርን በፊት አየዋለሁ ሁሌ፣ በነገሬ ፊት፣ በስራዬ ፊት፣ በእቅዴ ፊት፣ በቤቴ፣ በመንግስቴ ፊት፣ በልጆቼ ፊት፣ በፊቴ፣ በጦርነቴም፣ በሰልፌም ፊት፣ በፈተናዬም ፊት አየዋለሁ ማለት ነው። አጠገቡ ከፊቱም ከቀኙም
እንደሚኖር እርግጠኝነቱን በደንብ ተቀበሏልና እግዚአብሔርን ተስፋ ሲያደርግ መኖሩን ጭምር አምኖ ነው። አንዳንዴ ይወላችሁ የሚጣላ ነገር በህይወታችን ይከሰታል። እግዚአብሔር እንዳለ እንረሳና ተስፋ ገን እናረጋዋለን። ለመኖሩ ቅና ሳንሰጥ በቀኛችን ለመኖሩ ቅና ሳንሰጥ በጣም አርቀን ጥለ ነው አርቀን ገፍተ ነው እንዶም አልፈን ተርፈን እሱ እኛን እንደጣለን ያሰበን ተስፋ እናረጋውን ሞክራለን። አያችሁ በሩን ከፍተን ለመቆለፍ እንደመሞከር ነው። በሩ ክፍት ነው፣ በደንብ ተከፍቷል፣ ግን ለመቆለፍ ሞክር። ቤቱ ሊቆለፍ አይችልም በሩ ካልተዘጋ በስተቀር፣ ቁልፉ ከመቆለፊያው ካልተቀራረበ በስተቀር። እና እግዚአብሔርን ተስፋ የሚያደርግ ሰው እግዚአብሔርን መኖሩንና አጠገቡ እንዳለ ማሰብ አለበት። ይገጥመው ግጣሙ እሱ ነው። እግዚአብሔር አጠገቤ ነው ተስፋ አረጋዋለሁ ስትሉ ነው የሚገጥመው። እና እግዚአብሔርን በርቀት ጥሎ ወይም በርቀት ሰቅሎ እሱ ትቶኛል መቼ እኔን አስቦኛ ቃል እያሉ ተስፋ ማድረግ አይሆንም። የዳዊት ግን እግዚአብሔርን በፊት አየዋለሁ በቀኜ ስለሆነም አልታወክም ይላል። ስለዚህ የእግዚአብሔርን ቅርበቱን በሚገባ ተቀብሏል። ያችሁ ተስፋ የሚጀምረው ተስፋ የምታረጉት አምላክ ቅርባችሁ እንደሆነ ከማሰብ ነው። ተስፋ ማረገው አምላኬ ቅርቤ ነው፣ በቀኜ ነው ማለት አጠገቤ ነው ማለት ነው። ጥላው ላይ ነው በግራ አላለም። ብዙ ጊዜ ቀኝ የቅንነት ምልክት ነው። በቅን የሚመራኝ በቀኝ የቆመ ከፊቴም ደግሞ ፈንጂውን እያመከነ የሚቀድም ጌታ አለ ነው የዳዊት ንግግር። በፊት አየዋለሁ ማለት ከፊት ለፊት ማታዩት እሱ የሚያየው ነገር ብዙ አለ። አያችሁ እንደው ዝም ካል ነው የሚፈነዳል። ከፊት ለፊት እያመከነ ካላለፍን በስተቀር እኛ በራሳችን ሮጠን ሮጠን ደግሞ ቆመን የምንጠብቅበት ጊዜ አለ። ልጆች አንዳንዴ ሜዳ ላይ ስትለቋቸው ትተዋችሁ ይሮጣሉ። ሜዳው በቃ ተሰጠን ብለው ከዛ ይርቁና በኋላ ዞር ሲሉ እናንተ ርቃችሁ ነው ያላችሁት፣ እና የለቀቁትን እጅ እንደገና ቆሞ ይጠብቃሉ። ልክ እንደዚህ የሚያደርገን ጊዜ ያለ አጠገባችን እግዚአብሔር፣ በቅርባችን በቀኛችን እግዚአብሔር ነው ብሎ ከማመን አይጀምርም ተስፋችን። ወይ ቀድመን እንሄዳለን ከፊት በፊታችን እኛን የምንታየው። ዳዊት ግን ከፊቱ እግዚአብሔር ነው ያለ፣ ከኋላ መሆኑን በፈቃዱ ማደሩን ነው የሚያሳየው። ስለዚህ በፈቃዱ ማደርን መልመድ ነው እና አጠገብ ያለ እንዳንታወቅ የሚያረጋጋ ከማረጋጋት ተስፋ ሁልጊዜ ከመረጋጋት ጋር ነው መገናኘት ያለበት። እና አልታወቅም ማለት የተረጋጋው ሰው ነኝ ማለት ነው። እና እንደዚህ አይነት ህይወት ያላቸው ብዙ ክርስቲያኖች አሉ። በዚህ ባለፉት ዓመታት በጣም ከፍተኛ የሆነ የፈተና ጊዜ ነበረ፣ በተለይ በእኛ በአገልጋዮች ዙሪያና በጣም ብዙ እኛ ማናቃቸው ያልሆነውን ያልደረስንበትን ሶሻል ሚዲያው ምናምኑ ይሄ በቃ ድረ ገጹ ሁሉ ስለኛ እኛ ማናቀውን ይጽፋሉ ማለት ነው። እና አንዳንዱ የሚያበሳጭ ነው፣ በቃ አቅል የሚያሰት ዜና ነው የሚጻፈው። ልክ እንደው በእኛ ቤተክርስቲያን ውስጥ ለአገልግሎት ሄደን መቃብር ቤት ተኝተን የሚጻፈው ግን ቤተክርስቲያንን እያቃጠልናት እንደሆን ተደርጎ ይጻፍ ነበር። እና ያ ጊዜ በጣም ከባድ ጊዜ ነበር። እና በዚህ የፈተና ጊዜ እኛ ተሰብስበን ስለሚጻፈው ማድል ነበር የምናውረው፣ በራሳችን ጉዳይ እየተጫወትን እንስቅ ነበር። እና አጠገባችን አንድ ነጋዴ ልጅ እንደ ዝም ብሎ አገልግሎታችንን የሚወድ ልጅ ተከትሎን ይመጣል። ጉባኤ ሲሆን የተከተለን ይመጣል። እና ሁሌ ይገርመዋል። እና ይሄ ሁሉ ሰዓት እየነደደ ትስቃላችሁ፣ ሳቅ ከየት ነው የሚመጣላችሁ ይል ነበር። እና ሁሌ የተደጋጋሚ ጥያቄ ጠይቅ ነበር። እኛ ስንሰበሰብ ማውራት ነው ይገባል፣ እንዲህ አይነት የሐሰት ዜና ወጥቶብኛል እንደዚህ ማልቀስ ነበረብን ወይ ማለቃቀስ ነበረብን፣ ግን እኛ እሱን ትተን እንስቅ ነበር። እና ምን ልላችሁ ነው፣ እግዚአብሔር በቀኜ ነው ብለን ስናምን አንታወክም። ማለፉ አይቀርም፣ ማዕበሉ ዝም ሲል በኋላ ሁሉም በግልጥ ወደ ግልጥ ይመጣል። የእግዚአብሔር ቃል የተሰወረ የማይገለጥ ምንም የለም ይላል። እና በቀኛችን እኛ በቀኝ እግዚአብሔር በቀኝ አለ ብለን ስላመንን ነው ያልታወክ ነው። ስለዚህም ተስፋ እናደርግ ነበር እግዚአብሔርን። እና ብዙ ሰዎችን በሕይወታቸው ይህንን የሚመስል ትግል የሚታገሉ እንዲሁ በፈተና ውስጥ ተረጋግተው የሚኖሩ ሰዎች አሉ። ለምንድነው ዳዊት እንዳለው በቀኛቸው እግዚአብሔር እንዳለ ከፊታቸውም እንዳለ
ስለሚያዩ ነው። ቁጥር 9 ላይ ምን ይላል ዳዊት? መዝሙር 16 ስለዚህ ልቤን ደስ አለው ምላሴም ሐሴት አደረገች። ልቡ ደስ ስላለው ምላሱ ደስተኛ ቃላትን ያወጣ ነበር ማለት ነው። ልቤም ሐሴት አደረገ ደስ አላት ምላሴም ሐሴት አደረገች። በእግዚአብሔር ላይ ደስታዬን ገለጽኩ። ደስ አሰኘኝ፣ ረዳኝ፣ አቤኔዘር አገዘኝ ማለት ቻልኩ ማለት ነው ዳዊት። ልብ ደስ ሲለው ምላስም ደስ የሚል ነገር ይናገራል። ልብ ሲከፋው በተቃራኒው ደግሞ ምላስ ያጉረመርማል እንደምታውቁት። ካለ በኋላ ምን ይላል? ሥጋዬም ደግሞ በተስፋ ታድራለች። አሁን እግዚአብሔርን በተስፋ እንደሚጠብቅ በሥጋው ኑሮ ሳይቀር ተስፋ እንደሚያደርገው ነው የሚያሳየው። እንግዲህ ንጉሥ ነው፣ የሰውዬ ንጉሥ ነው። ምን ይፈልጋል ከሰዎች? ለሥጋው ለእሷው ለመብል ለመጠጥ ለወርቅ ለጌጥ የሚጨነቅ ሰው ይመስላችኋል? ይህ ሰው ግን በስጋ ነው ለመኖር ራሱ ንጉሥ እንኳን ሆኖ ሳይቀር ተስፋ የሚያደርገው እግዚአብሔር ነው። ወንበርም እግዚአብሔር ካላቆሙ ይወድቃል፣ ይሳብና ተቀማጩ ይወድቃል። አይተናል፣ ብዙ ነገስታት ወንበር አኮ ተስቦ ሲወድቁ እግዚአብሔር ማን ነው ያሉ ነገስታት ምንድነው የብልጣሶር የተባለው የባቢሎን ንጉሥ በእግዚአብሔር ነዋየ ቅዱሳት ላይ እኮ እንጠጣ ነው በሰከረ ጊዜ በግብዣው ላይ አምጡት ከኢየሩሳሌም የዘረፍነውን ያንን የወርቅ ጽዋና ሳህን አምጡና በሱ እንመገብ፣ የአባቶቻችን ታሪክ ነው፣ ድላቸው ነው ብሎ የእግዚአብሔርን ቅዱስ መስዋዕት የሚቀርብበትን እግዚአብሔር ንቆ ወይን ጠጅ ቀዳበት እና ማኔት የቄልፋሬስ እግዚአብሔር አየህ መዘነህ ቀን ለተገኘህ መንግስትህ ለፋርስና ለሜዶን ይሰጣል ብሎ እግዚአብሔር ወደ ግድግዳ ላይ ነው መልእክት የጻፈው በእጅ። የመልእክቱን ትርጉም ዳንኤል መጥቶን የፈታለት ወዲያው መንግስቱ ለሁለት ተከፈለ፣ ሰውየው ተገደለ። እግዚአብሔር አያችሁ፣ ተስፋ ሳታረጉት ብትነግሱ የሰው ልጅ መንግስት ከአንድ ሌሊት አያልፍ። እግዚአብሔርን ተስፋ የሚያደርገው ዳዊት በስጋው ህይወትም መንግስትም የሱ ስለሆነች ነው። ለዚህ ነው ስንጸልይ መንግስት ያንተ ናትና ኃይልም ያንተ ናት ምስጋናም ክብርም ያንተ ናት ለዘላለም ብለን የምንደመድመው እና ለስጋ ኑሯችን ተስፋ እናደርጋለን። አሁን ይህን ትምህርት መቼም እናንተም ማስተማር አያስፈልገውም። ሁሉም ለስጋ ኑሮ እግዚአብሔርን ተስፋ ያደርጋል። ቅድም እንደተባለው ስራው እንዲሳካለት፣ ንግዱም የተሻለ እንዲሰራ፣ ቢዝነሱ እንዲከናወን፣ ትምህርታቸው ፍጻሜ እንዲያገኝ፣ ቪዛ እንዲያገኙ፣ ሀገር ቤት እንዲመለሱ ወይ ከሀገር እንዲወጡ፣ ጤና እንዲያገኙ ለስጋ ብዙ ተስፋ አለን። ይህንኑ ተስፋ ዳዊት ይናገራል። ስጋዬ በተስፋ ታድራለች። ስጋ ተስፋ ከሌላት መኝታ ላይ መተኛት አትችልም። እንቅልፍ የሚባል ዓለም አታውቅም። ስጋ ተስፋ ከሌላት ያውም የሚሻል ተስፋ የሚከዳ ተስፋ አይደለም። አንዳንዴ ሰውን ተስፋ አድርገን ሰው የካደን ቀን መሬት ተሰንጥቀን ብትወጥን ደስ ይለናል፣ ድቅቅ ብለን ነው የምንወድቀው። ግን የሚሻል ተስፋ ስንይዝ፣ ግን እግዚአብሔርን ተስፋ ስናደርግ ስጋ እንኳን በተስፋ ታድራለች። ተስፋ ነው ስጋን የሚያስተኛት። ተስፋ ነው ስጋን የተመገበችው ከደሟ ከስጋዋ እንዲዋሃድ የሚያደርጋት። እግዚአብሔርን ተስፋ ማድረግ የብዙ አማኞች ብርታት ነው። ብዙ ችግሮችን በእግዚአብሔር ላይ ባለ ተስፋ አልፈናል። ብዙ ችግሮቻችን ድህነትን አልፈናል፣ ሸክምን አልፈናል፣ እዳን አልፈናል፣ በሽታን አልፈናል፣ እስራትን አልፈናል፣ ወጀ ማዕበልን አልፈናል። ስጋ በተስፋ የምታድርበት ብቸኛው ተስፋ የሰማ አምላክ እግዚአብሔር ነው። ስሙ ብሩክ ይሁን እና ስጋዬ በተስፋ ታድራለች ይልና ተስፋው ግን ይሄ ብቻ አይደለም። አሁን የዳዊት ተስፋ ልዩነቱን ተመለከቱት። ነፍሴን በሲኦል አትተዋት። አሁን ሰው በሲኦል በሚጣልበት በዘመነ ኩነኔ ዘመን የነበረው ዳዊት ነፍሴን በሲኦል ውስጥ አትተዋት የሚለው አትከተኝም ሲኦል ውስጥ ማለቱ ነው። የዳዊት ተስፋ ከምድር እስከ ሰማይ የተዘረጋ ተስፋ ነው። ትክክለኛ ተስፋ፣ ሙሉ ተስፋ ይሄ ነው። ከምድር እስከ ሰማይ የተዘረጋ ተስፋ ነው። ቅርንጫፉ ምድር፣ ሀረጉ ሰማይ የሆነ ተስፋ ነው። እግዚአብሔር ለስጋ ብቻ ነው፣ ለቪዛ ብቻ ነው የሚወደደው፣ ለትዳር ብቻ ነው የሚወደደው።
እንደዛ አይነት ሰዎች ብዙ አሉ። ተቀበለው የሚጠፉ ሚስቲ ሲሰጣቸው ይጠፋሉ፣ ቪዛ ሲያገኙ ይጠፋሉ፣ ገንዘብ ቢዝነስ ይሳካ ጠፍተዋል። እንደዛ እንደ 9 ለምጻሞች እንደነዛ ተፈውሰው እንደጠፉት የሚጠፉ ብዙ ናቸው። ተስፋውን ግን ሰማይ ላይ ያኖረው ሰው ግን እግዚአብሔር ፊት አይጠፋም። ዳዊት እንዳለው በቀኙ እንደቆመ ያስተረ ነው። ነፍስን በሲኦል ይተዋታል ብሎ የሚያምን ክርስቲያን እግዚአብሔርን አምናል ማለት የለበትም በፍጹም። ነፍሴን ሲኦል ይከታታል ይላል አንድ ክርስቲያን ከኖረ እሱ ያላመነ ግን የተጠመቀ ክርስቲያን ነው። በቤተክርስቲያን ቋንቋ ንዑሰ ክርስቲያን ይባላል። እንዲህ አንድ ክርስቲያን ንዑሰ ክርስቲያን ይባሉ አሉ። ቅዳሴው መሃል ላይ ጻው ንዑሰ ክርስቲያን ብሎ ዳውሉ ዳቆን ደወል ደውሎ እንዲወጡ የሚያዛቸው ያልተጠመቁ ከፊል ማለት ነው። ድነታቸው ያልተረጋገጠ መድኃኒቱን ያላመነ ወይ መዳኑን ያላመነ እኔ ሲኦል ነኝ የሚል ሰው መድኃኒ ያለምን አመነ ተብሎ አይታመንም። ኢየሱስን ጌታ ብሎ ሊጠራ አይችልም። ቤዛ መድኃኒት ብሎ ሊጠራ አይችልም። እመብርሃንን እመ መድኃኒት ብሎ መጥራት አይችልም። ምክንያቱም መድኃኒቱን ያላመነ ሰው ነው ሲኦል ውስጥ እገባለሁ ብሎ የሚያምን ሰው። ዳዊት እንኳን ክርስቶስ ሳይሞት ቀድመ ክርስቶስ ቀድመ ስጋዊ 700 ዓመት የነበረው ዳዊት 1000 ዓመት የነበረው ዳዊት ሲኦል ውስጥ አልገባም ብሎ ያምን ነበር። ተስፋችን ይወላችሁ ምድር ላይ የሚፈልገውን ነገር ከማግኘት ባለፈ ነፍሳችንን በሲኦል ውስጥ እንደማይተዋት ከማመን ጋር ማደግ አለበት። የክርስቲያን ሙሉ ተስፋ በምድር ህይወቴ እግዚአብሔር ከኔ ጋር በቀኜ ነው፣ አልታወክም፣ ስጋዬ በተስፋ ታድራለች፣ ነፍሴም ሲኦል አትገባም ብሎ ማመን ነው። ሙሉ ተስፋ ማለት ይሄ ነው። ሙሉ ተስፋ ግንዱ ከቅርንጫፉ ጋር ማለት ይሄ ነው። ይሄ ነው ቤተሰቦች፣ እምነታችን ምናምነው ነገር የቹ ቅዱስህንም መበስበስን ያይ ዘንድ አትተው። አልበሰብስም አልሞትም ማለት ነው። መቃብር ውስጥ ያለው ሰው እንኳን እነሳለሁ እያለ ነው ዳዊት። ነፍሴ ሲኦል ውስጥ አትገባም፣ ሰውነቴ በስብሳ አትቀርም ነው። ስጋዬ ትነሳለች በትንሣኤ። እንዴት ደስ የሚል ተስፋ ነው መሰላችሁ ያለን። በቅዳሴያችን በቤተክርስቲያን ጸሎት ምንድን ነው የምንለው? ጸሎት ሃይማኖታችን ላይ የሙታንን መነሳት ተስፋ እናደርጋለን። የሚመጣውን የሚወት ሙታን በስጋ የሞቱ ያረፉ ይነሳሉ ተስፋ እናደርጋለን። የሚመጣውን ደግሞ ዘላለማዊ ህይወትም እንዲሁ እናምናለን። ሙታን ደግሞ በህይወታቸው ቆመው የሞቱት እንደሚነሱ ተስፋ እናደርጋለን። አመንዝሮች፣ ቀማኞች፣ አጥፊዎች፣ ሴሰኞች፣ የተለያየ ድካም ያለባቸው ሙታን በመንፈሳቸው የሞቱ ይነሳሉ በክርስቶስ ተስፋ እናደርጋለን። እንደገና ሰው ይሆናሉ ማለት ነው። ተስፋችን ብዙ ቅርንጫፍ ሊኖረው ይገባል። እንጀራ ብቻ የሆነ ትንሽ ነገር ብቻ አይደለም። መቃብር ውስጥ መፍሻ አልቀርም፣ ሲኦል ውስጥ አልገባም፣ በመንግስቱ በበጉ ሰርግ ውስጥ ይቀላቅለኛል፣ አባቴ ጌታዬ የሞተልኝ ማለት ትልቁ ተስፋ ነው። ይሄ ተስፋ በአንድ ክርስቲያን ሰውነት ውስጥ ካለ ያ ክርስቲያን መድኃኔዓለምን መድኃኔዓለም ማለት ይችላል። ኢየሱስ የኃጢአተኛ መድኃኒት የሚለውን አምኗል። ኢየሱስ ጌታ ነው ብሎ ለመመስከር ይችላል። አለዛ ግን ይህን ካላመነ ግን በፍጹም አልዳነም ማለት ነው። ሰው የሚድነው በእምነት እኮ ነው አይደል? ጸጋው በእምነት አድኗችኋል የሚለን። አስቀድሞ እምነትህ መዳንን ካላረጋገጥልህ አትድንም ማለት ነው። አትድንም። ሰሞኑን አንድ ስለ ኑዛዜ አንድ ጽሑፍ ጽፌ ነበር ፌስቡክ ላይ። ተናዛዡ ይላል የዕብራውያን ጸሐፊ ከሞተ በኋላ ኑዛዙ ይጸናል። በስጋ ህግ የሚሞተው ሰው ሊሞት ሲል ይናዘዛል። በምስክር ፊት ልክ ሲሞት ኑዛዜው ይጸናል። ውርሱን ለተናዘለ ሰው ይሰጣል። በሞቱ ነው የሚያራግጠው። ካልሞተ ግን ኑዛዜው ኑዛዜ አይሆንም። ኢየሱስ ክርስቶስ ስለሞተ ነው እኛ የዳነው። በመስቀል ላይ
የሚሰሩትን አቁም ይቅርበላቸው ብሎ የተናገረው ቃል ለኛ ይቅርታ ያመጣው ስለሞተ ነው ተናዛጁ ስለሞተ ነው የሚል ሐሳብ ያለው ጽሑፍ ነበርና አንደኛው በጣም ተቃወመ። ታዲያ እንግዲያውስ አንጠየቅም ማለት ነው ብሎ ሊከራከር ሊቆጣ ፈለገና በኢንቦክስም ሲያናገረኝ ነበር። እሺ በቃ ደና አንተ ይሄን ዛዜ ላንተ ካልተረሰ ካላመንክበት መብት ነው አለማመን። ምትከፍለውን ግን አዘጋጅታለሁ። እሺ አሁን አንተ ላልከው ለሰራው አጥያት ምን ትከፍላለሽ? ይሄን ካላመንክ ክርስቶስ ሞቶ ከፍሎልኛል ብለህ ካላመንክ ምንድነው ምትከፍለው? ተዘጋጅታለሁ ይሄን ክፍያ ለመክፈል ወይስ ራስን ታጸድቃለህ በእግዚአብሔር ፊት? ምን አለ መጸድቅበት? እና ቅድም እንዳልኩህ ተስፋችን አንዳንዴ እምነት ውስጥ ተስፋ ይጎድላል። አሁን እዚህ ወንድሜ ውስጥ ተስፋ ነው ያጣው። ተስፋ የለውም እድናለሁ የሚል። ስለዚህ ይበሳጫል። ከእውቀቱ ጋር አልተገናኘም የእምነት ትምህርት። የእግዚአብሔርን ቃል እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው እንጂ ስሜታችንን አይደለም የምንሰማው። በእርግጥ እኛ በክርስቶስ የዳንን ሰዎች በመንፈስ ፍሬ በማፍራት መገለጥ አለብን። ምንም ጥያቄ የለውም። ይሄ እኮ ጥቅስም አያስፈልግም። በትክክልም ሰው በክርስቶስ አምኖ እንደዳነ ኢየሱስ ክርስቶስን የሚወድ ከሆነ በጣም ብዙ ፍሬ ይኖረዋል። ምንም ጥርጥር የለው። አስመስሎም ተከራክሮም ደግሞ አይደለም የሚያፈራው፣ መንፈስ ቅዱስ ያፈራበታል በውስጡ። እና የተስፋችን ጥግ ነፍሳችንን ከሲኦል ስጋችንን ከመቃብር እስከ መውጣት ድረስ መድረስ አለበት። እኛ ትንሽ ተስፋ ሊኖረን አይገባም። እግዚአብሔርን በትንሽ ተስፋ አይደለም መጠበቅ ያለብን። በምድር የሚያስፈልገንን ነገር እንኳን ለእኛ አይደለም ላላመኑት እንኳን ያደርጋል። ጌታ እንዳስተማረ አባታችሁ ለክፉዎች ፀሐይ ያወጣል፣ እንደ አባታችሁ ደጎች ድሮዎች ሁኑ። አባታችሁ ለክፉዎች ፀሐይ ያወጣል እኮ ነው የሚለው፣ ለእንኳን ለእናንተ ለክፉዎች ሳይቀር ችግር የለም የምድርን ፀሐይ ለመሞቅ። እኛ ግን የሲኦል ቅጣት የመቃብር መበስበስ ሳይቀር አያገኘን ብለን ተስፋ እናደርጋለን። ተስፋችን ደግሞ ማንም እንዲወስድብን አይገባም። ዳዊት ይህንን አስተምሮናል። የህይወትን መንገድ አሳየኝ። የህይወት መንገድ ክርስቶስ ነው። በክርስቶስ በሰጠን መንገድ ነው ሄደን የዳን ነው ሰማይ የገባ ነው። የህይወትን መንገድ አሳየን። ከፊት ጋር ደስታን አጠገብክኝ፣ በቀኝህም የዘላለም ፍስሐ አለ። ተስፋ ማድረግ አንተ የዘላለም ፍስሐ አለ ይላል። የዘላለም ፍስሐ ሲባል የተወሰነ የአመተ የሆነ አመትና ጊዜ ደስታው የተወሰነ አመት አይደለም። ኤክስፓየርድ የሚያደርግ የሚያልፍ ደስታ አይደለም ያለን እና ምንድነው በዚህ በሰዎች በሩካቤ ጊዜ ያላቸው እርካታ የመንግስተ ሰማያት ደስታ በልሽታ ነው ይላል የጥንት ጸሐፊ ይጽፍና፣ ምንድነው እግዚአብሔር እዛ ጋር ያስቀመጠው ደስታ የዘላለም ደስታችን ትንሽ ማሳያ ነው ይባላል። እና በዘላለም ፍስሐ ውስጥ ታኖረኛለን የሚለው ዳዊት፣ በጣም ደስተኛ ሆኜ የምኖርበት ዘላለም አዘጋጅተልኛል። እግዚአብሔር ተስፋዬ ነህ ስልህ እንደዚህ እኔ በዚህ ልክ ነው ነው። እኛም ከዚህ በኋላ የተስፋችንን ክንፍ አርቀን ነው የምንዘረጋው ሰማይ ድረስ። በፍጹም እኛ ራሳችንን ሲኦል ውስጥ ከተን ማመን የለብንም። እንደዛ ከሆንን የሲኦል ፍሬ ነው የምናፈራው። ተስፋ የቆረጠ ሰው እኮ አብዛኛው ቤታችን እኮ መንገድ ላይ የሚሰክረው ብታዩ፣ ራሱን ጥሎ ቀንቀን ብቻውን እያወራ እየሰከረ የሚሄድ ሰው እኮ ጠጋ ብላችሁ በግሉ ብጠይቁ ተስፋ ቆርጦ ነው በሕይወት። ተስፋ ከሌለህ ሁሉ ነገርህ ነው የሚሞተው። ሲኦል ነው የምገባው ብለህ ጽድቅ ስራ አታፈራ በፍጹም። እግዚአብሔርን ፈርተና አክብረ ግን በፍሬ ትገለጣል። ይሄንን አስተምሮናል ቅዱስ ዳዊት መልእክት። ጸጋው ይደግፈን፣ ቸርነቱ አይለየን። የዚያችነት የእመቤታችን በረከት ይደርብን። ክፉ አይንካችሁ። ሰላም አምሹ።